ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ እንዴት በስልካችሁ ቴሌግራም ተጠቅማችሁ ዶችኮይን እንዴት እንደምታገኙ አሳያችኋለሁ። በመጀመሪያ ከታች ዲስክሪፕሽን ስር ሊንኩን ክሊክ ስታደርጉት ወደዚህ ፔጅ ያመጣችኋል። ሴንድ ሜሴጅ ምትለዋን አንድ ጊዜ ክሊክ ታደርጉና ቦቱን መቀላቀል ትችላላችሁ። ሊንኩን ዲስክሪፕሽን ስር አስቀምጥላችኋለሁ፣ ቼክ ማድረግ እንዳረሱ። ወደ ቦቱ ከገባችሁ በኋላ ስታርት ምትለዋን ክሊክ በማድረግ እዚህ ቴሌግራም ቦት ላይ ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ ስታርት ካላችሁት በኋላ ኤርን ክሪፕቶ ከረንሲ ምትለዋን አንድ ጊዜ ክሊክ ታደርጋላችሁ። ኤርን ክሪፕቶ ከረንሲ ስትሉት በመጀመሪያ ጆይን ማድረግ የሚጠበቅባችሁ አንድ ወይም ሁለት ቴሌግራም ቦቶች ወይም ደግሞ ቻናሎች አሉ። እነሱን ጆይን እናደርጋለን። ከዛ በፊት ግን ቨሪፋይ ማድረግ ስላለብን ጎቱ ቨሪፊኬሽን የምትለዋን ክሊክ እናደርግና ቨሪፋይ እናደርጋለን ሰው መሆናችንን ማለት ነው። በመቀጠል ቨሪፋይ ሚ የምትለዋን ክሊክ ስታደርጉ አንዳንድ ጥያቄዎች ሊጠይቃችሁ ይችላል። እነሱን ጥያቄዎች በስነስርዓት ትመልሳላችሁ። ለምሳሌ እዚህ ጋር እየጠየቀኝ ያለው ሲፕሌንን ሴሌክት እንዳደረግ ነው። ስለዚህ ሲፕሌኖችን ሴሌክት አድርጌ ቨሪፋይ የምትለዋን ክሊክ አደርጋለሁ። በመቀጠል ቨሪፋይ አድርጌ ከጨረስኩኝ በኋላ ከታች የኤክስ ምልክቷን ክሊክ አድርጌ ወደ ቦቱ መለሳለሁ ማለት ነው። ወደ ቦቱ ከተመለስኩኝ በኋላ ከእንደገና ተመልሼ ሶስት ሜኗን ነክቼ ኤርን ክሪፕቶ ከረንሲ ምትሏን መልሼ ነካለሁ። እንደምታዩት አሁን ገንዘብ የማገኝበትን ኦፕሽን ያመጣልኛል። እዚህ ቴሌግራም ቦት ላይ የተለያየ ገንዘብ የምታገኙበት መንገድ አለ። ዴሊ ኤርን፣ ቪዚት ዌብሳይት፣ ጆይን ቻት፣ ስታርት ቦት እንዲሁም ደግሞ ቪው ፖስት የሚላሉ ከዚህ በተጨማሪ ሁለት ሌሎች አሉ። እነሱንም እናያቸዋለን ማለት ነው። ሶ በመጀመሪያ ስታርት ቦት የምትለዋን ክሊክ ሳደርግ እንደምታዩት በመጀመሪያ ሁለት ቴሌግራም ቻናሎችን ጆይን እንዳደረግ ይጠይቀኛል። ስለዚህ የመጀመሪያውን ክሊክ አድርጌ ጆይን አረጋለሁ። ስለዚህ የመጀመሪያውን ክሊክ አድርጌ ከታች ያለችዋን ጆይን የምትለዋን ክሊክ ታደርጋላችሁ። በመቀጠል ባክ ብዬ የሁለተኛውን ቴሌግራም ቻናል ክሊክ አረግና እሱንም ጆይን እለዋለሁ ማለት ነው። ጆይን ካረግን በኋላ ገንዘብ የምንሰራበትን መንገዶች ደግሞ እናያለን። ከእንደገና ሶስት ዳሿን ክሊክ አድርጌ ስላሽ ኤርን የምትለዋን ክሊክ አረጋለሁ። ገንዘብ የማገኝበት መንገድ ያመጣልኛል። የመጀመሪያው ማሳያችሁ ምንድነው? ቪው ፖስት የምትለዋ ናት። ቪው ፖስትን ክሊክ ሳረግ ሲምፕሊ ለአምስት ሰከንድ ይህንን ፖስቱን ወይም ደግሞ ፊት ለፊት ያለውን ፖስት ስላየው ብቻ ዶጅ ኮይን ይሰጠኛል ማለት ነው። እንደምታው 0.004 ዶጅ ኮይን ሰጥቶኛል፣ ወይም ደግሞ አምስት ነው። ያው ቀጥሎ ቪዚት እያላችሁ የተለያዩ ዌብሳይቶችን ወይም ደግሞ እዚህ ቴሌግራም ቦት ላይ ያሉ ፖስቶችን ሲሞር ፖስት እያላችሁ ማየት ትችላላችሁ ማለት ነው። ለእያንዳንዱ ለአምስት ሰከንዱ ለምታዩት ለእያንዳንዱ ለፖስት ተመጣጣኝ የሆነ የዶጅ ኮይን ይከፍላችኋል ማለት ነው። ስለዚህ ይህንን ከጨረሳችሁ በኋላ ስላሽ ኤርን ምትሏን መልሼ ክሊክ አረጋለሁ። በመቀጠል ስታርት ቦት ምትሏን ክሊክ አድርጌ ያሳያችኋለሁ። የትኛው ነው ብዙ የሚከፍለው የሚለውንም አብረን በኋላ ላይ የምናየው ይሆናል ማለት ነው። በመቀጠል ስታርት ቦት ካልኩት በኋላ ጎቱ ደቦት ለዋለሁ። በመቀጠል ቦቱን ስታርት አደርጋለሁ። ስታርት ካረኩት በኋላ ዌልካም ሜሴጅ ይሰጠኛል። በመቀጠል አንዱን ሜሴጅ ክሊክ አድርጌ ፎርዋርድ ልና ኤርን ዶጅ ወደሚለው ወይም ወደ ቴሌግራም ቦቱ እልክለታለሁ። ስለዚህ ስታርት ማድረጌን ስለሚያውቅ ምን ያደርግልኛል? ሰክሰስፉሊ ዶጅ ኮይን ይሰጠኛል ማለት ነው። ስለዚህ እንደዚህ እያላችሁ ጎቱ ደ ቻት ወይም ደግሞ ጎቱ ደ ቦት እያላችሁ ክሊክ እያረጋችሁ ቦቶችን ስታርት ስላረጋችሁ ብቻ ዶች ኮይንን ሪዋርድ ያረጋችኋል ወይም ደግሞ ሪዋርድ ይሰጣችኋል ማለት ነው። ስለዚህ በዚህ መልኩ ቦቶችን በማስጀመር ብቻ ገንዘብ ማግኘት ትችላላችሁ። ስትጨርሱ ስላሽ ካንስል የምትለዋን ክሊክ አርግታችሁ መጀመሪያ አንዱን መጨረስ አለባችሁ ማለት ነው። ስለዚህ ከጨረሳችሁ በኋላ ስላሽ ካንስል ማለት ትችላላችሁ። በመቀጠል ኤርን የምትለዋን ክሊክ ታደረጉና ሌላኛው ደግሞ ምንድነው ቻናሎችን ጆይን ማድረግ ነው። ስለዚህ ጎቱ ቻናል ትሉታላችሁ። ወደ ቻናሉ ትሄዳላችሁ። ቻናሉ ከሄዳችሁ በኋላ ደግሞ ጆይን ማለት አለባችሁ። ቻናሉን ጆይን ካረጋችሁ በኋላ ቀጥታ ይከፍላችኋል። በመጀመሪያ ግን አንዳንድ ጊዜ ቨሪፊኬሽን ይጠይቃል ማለት ነው። ስለዚህ ኮንቲኒው የምትለዋን ክሊክ ታደርጋላችሁ። ጥያቄ ይጠይቃችኋል። ጥያቄውን ትመልሳላችሁ። ከመለሳችሁ በኋላ ደግሞ ወደ ቴሌግራም ቻናሉ ይወስዳችኋል ማለት ነው። ለምሳሌ እዚህ ጋር እየጠየቀኝ ያለው ትራክ ነው። ስለዚህ ትራኮችን ሴሌክት አደርግና ቨሪፋይ ይለዋለሁ። በመቀጠል ኮንቲኒው ምለውን ክሊክ ሲያደርግ ወደ ቻናሉ ያመራኛል ማለት ነው። ይሄንን ጆይን እለዋለሁ። በመቀጠል ጆይን ካልኩት በኋላ ከአንድ ሰዓት በኋላ እዚህ ቴሌግራም ቻናል ውስጥ መኖሬን ካወቀ ዶች ኮይን ሪዋርድ ያደርገኛል ማለት ነው። ስለዚህ አንድ ሰዓት መቆየት አለብን አንዳንድ ጊዜ። ስለዚህ ኮንፈርም ትሉታላችሁ። ከአንድ ሰዓት በኋላ እሸልማለሁ ይለኛል ማለት ነው። ስለዚህ በዚህ መልኩ ቻናሎችን ጆይን በማድረግ ተጨማሪ ገንዘብ ኤርን ማድረግ ትችላላችሁ። ስላሽ ኤርን ወይም ደግሞ ኤርን ክሪፕቶ ከረንሲ የሚለውን ክሊክ አድርግታችሁ ሌላኛው ደግሞ ምንድነው ቪዚት ሳይት የሚለው ነው ማለት ነው።
እንደምታውቁት ቪዚት ሳይትን ክሊክ አድርጌ go to the website ምትሏን ክሊክ ሳረግ ሊንክ ያመጣልኛል ኦፕን ልዋለው በመቀጠል አንዳንድ ጊዜ ይሄንን ፔጅ ያመጣባችኋል ስለዚህ እዚ ፔጅ ላይ ሆናችሁ ኮንቲኒው ትሉታላችሁ እኔ ዳይሬክት ሊንክ ያስገባኝ እንደምታውቁት ዌብሳይት አይደለም just the telegram channel ነው እሱን ጆይን ልና ቀጥታ ሪዋርዱን ማግኘት ይችላል ማለት ነው ስለዚህ ይሄኛውን ጆይን ምትሏን ክሊክ አረጋለሁ እንዲሁም ደግሞ አንዳንድ ጊዜ ወደ ዌብሳይት ልወስዳችሁ ይችላል ዌብሳይቱ ላይ 30 ሰከንድ ወይም ደግሞ ግማሽ ደቂቃ መቆየት ሊኖርባችሁ ይችላል ስለዚህ 30 ሰከንድ ቆይታችሁ ሪዋርድ ያረጋችኋል ማለት ነው እንደምታውቁት እኔ ጆይን ብያለሁ ባክላለሁ ወደ ዶጅ ኮይን መሰራበት ቦት እንደምታውቁት 0.005 ዶጅ ኮይን ሸልሞኛል ማለት ነው ሌላም ተጨማሪ ዌብሳይቶችን ቪዚት ማድረግ ከፈለጋችሁ እዛው ላይ ቪዚት ሳይት ምትሏን ክሊክ በማድረግ ተጨማሪ ዌብሳይቶችን ቪዚት ማድረግ ቻላችሁ ማለት ነው አንድ ጊዜ ክሊክ አርግ ሶሪ አንድ ጊዜ ክሊክ አርግ ያሳያችኋለሁ ጎ ቱ ዘ ዌብሳይት ልዋለሁ በመቀጠል ኦፕን ልዋለሁ እንደምታውቁት እዚ ዌብሳይት ላይ 30 ሰከንድ ማቆየት አለብኝ ማለት ነው ከ30 ሰከንድ በኋላ ገንዘቡን ወይም ደግሞ ዶጅ ኮይኑን ሪዋርድ ያደርግልኛል ማለት ነው ይሄንን ቴሌግራም ቦት የመረጥኩበት አንደኛው ምክንያት ምንድነው ክፍያ መንገዳቸው ነው ማለት ነው በጣም በፍጥነት የሚከፍሏችሁ ወዲያውኑ ዊዝድሮ ስትሉት ቀጥታ ወደ ኮይን ቤዝ ዋሌታችሁ ነው የሚሄደው ማለት ነው ስለዚህ በዚህ መልኩ ዌብሳይቶችን ቪዚት በማድረግ በቀላሉ ገንዘብ ማግኘት ቻላችሁ ተጨማሪ አንድ ሁለት ገንዘብ ታገኙበት መንገድ አለ እነሱን ቼክ አርጓቸው ካፕቻና ሾርት ሊንክ በማድረግ ነው እያንዳንዱ ታስክ ወይም ደግሞ እያንዳንዱ የምታረጉት ነገር ክፍያቸው ይለያያል ነገር ግን እኔ ሪኮመንድ ማረጋችሁ ወይም ደግሞ የተሻለ ብር የሚያስገኝላችሁ ቻቶችን ጆይን ማድረግ ነው ማለት ነው ቀላል ነው ቀጥታ ወዲያውኑ ይከፍላችኋል ማለት ነው ስለዚህ ስታርት ቦትስ ምትሏን ክሊክ በማድረግ ሞር ገንዘብ ማግኘት ቻላችሁ በየቀኑ ደግሞ ስትሰሩ ዴሊ ሪዋርድ ምትሏን ክሊክ በማድረግ ዴሊ የሚሰጣችሁ ዶጅ ኮይን መሰብሰብ ትችላላችሁ ማለት ነው ሶ ለማውጣት ከፈለጋችሁ ቀጥታ ምንድነው የምታረጉት ቀጥታ ስቴፑን አሳያችኋለሁ ማለት ነው ለማውጣታችሁ በፊት ግን ባላንሳችሁን ቼክ ማድረግ ቻላችሁ ስላሽ ባላንስ ምትሏን ክሊክ አረጋችሁ ባላንሳችሁን ያሳያችኋል እንደምታውቁት 0.043159 ዶጅ ኮይን አቬለብል ባላንስ አለኝ ስለዚህ ይሄንን ባላንሴን ዊዝድሮ ማድረግ ከፈለኩ ፊት ለፊት የምታዩትን ዊዝድሮ ምትሏን በተን ክሊክ ማድረግ ቻላለሁ ወይም ደግሞ ሜሴጁ ላይ ስላሽ ዊዝድሮ ብዬ ገንዘቤን ማውጣት ቻላለሁ ወይም ደግሞ ከታች ያለችዋን ሜኑ ክሊክ አድርጌ ዊዝድሮ ምትል በተን አለች እሷን ክሊክ ማድረግ ቻላለሁ ማለት ነው ጀስት ላሁኑ ዊዝድሮ ብዬ ያሳያችኋለሁ withdraw በተኑን ክሊክ ስታረጉት withdraw ምታረጉበት ሁለት መንገድ አለ አንደኛው በcoinbase ሲሆን ሁለተኛው ደግሞ በfocit pay ነው በሁለቱም መንገድ ማውጣት ቻላችሁ በሁለቱም መንገድ ስታወጡ minimum withdraw ወይም ደግሞ በትንሹ ማውጣት የምትችሉት እዚህ ላይ ተገልጿል እኔ በcoinbase ስለማውጣ coinbase ምትሏን ክሊክ አረጋለሁ በመቀጠል set address ስላታለሁ set address ምንልበት ዋንኛ ምክንያቱ የcoinbase ዋሌታችን address ለማስገባት ነው ወይም ኢሜል ለማስገባት ነው በመቀጠል message እንድጽፍ ይጠይቀኛል coinbase ምትሏን ክሊክ አረጋለሁ በመቀጠል coinbase ኢሜል እንዳስገባ ይጠይቀኛል coinbase create ያረኩበትን ኢሜል አስገባለሁ coinbase ከሌላችሁ create የምታረጉበትን ቪዲዮ description ስራ አስቀምጣላችኋለሁ ክሊክ አርግታችሁ መመልከት ትችላላችሁ ካስገባው በኋላ 3 ዳሽ አነካና withdraw ሚል ፈልጋለሁ ማለት ነው ስለዚህ withdraw ከእንደገና ተመልሼ እነካለሁ በመቀጠል withdraw ማረግበትን wallet ይጠይቀኛል coinbase ብዬ ክሊክ አረጋለሁ ምን ያህል ነው ማውጣት የምትፈልጉ ይለኛል maximum ይለኛል እኔ ጠቅላላ ማውጣት ስለፈለኩኝ max የምትለዋን በተን ክሊክ አረጋለሁ ማለት ነው coinbase wallet የግድ ያስፈልጋችኋል ወይም ደግሞ fosit wallet ያስፈልጋችኋል ማለት ነው ስለዚህ ክሬት ማድረግ አለባችሁ እንደምታውቁት ፔመንቱ ፈጣን ነው ስላችሁ በመክንያት ነው ማክስ ምትሏን ክሊክ ሳደርግ ወዲያው ነው የሚልከልኝ we have sent you ይላል we have sent 0 ምናምን ኮይን ሴንት አድርጌላለሁ ወይም ደግሞ ያለህን ሴንት አድርጌላለሁ ይላል ቻናላችሁ ውስጥ ገብቼ ሳይ እንደምታውቁት እዚህ ጋር የኔ withdrawal ሪከርድ ይደረጋል ማለት ነው ቻናላችሁ ውስጥ ገብታችሁ ማን withdraw አደረገ ምን ያህል withdraw አደረገ እውነት ነው ወይ legit ነው ወይ አይደለም የሚለውን ቼክ ማድረግ ቻላችሁ ነገር ግን ለአሁኑ ዲሞንስትሬት ለማድረግ ቀጥታ ወደ coinbase wallet ሄጄ እንደተላከልኝና እንዳልተላከልኝ አብረን ቼክ እናረጋለን ማለት ነው ስለዚህ ወደ coinbase ነው ያላኩት coinbase እንዴት ክሬት እንደምታረጉ ቪዲዮ ዲስክሪፕሽን ስር አስቀምጥላችኋለሁ ወይም ኮሜንት ሴክሽን ስር አስቀምጥላችኋለሁ ገብታችሁ ቼክ አርጉት ከዋሌታችሁ ደግሞ እንዴት እንደምናወጣ እናያለን ማለት ነው እንደምታውቁት እዚህ ጋር ዶጅ ኮይን ምትለዋን ክሊክ አረጋለሁ ክሊክ አረኩኝ በኋላ ከዚህ በፊት ምንም በዶጅ ኮይን የሰራሁት ምንም አይነት ቢዝነስ ወይም ደግሞ ኦንላይን ቢዝነስ የለም ስለዚህ ወደ ዋሌቴውስ ገባና መች እንደተላከልኝ በማን እንደተላከልኝ አሳያችኋለሁ እንደምታውቁት አንድ ሪከርድ አለ ወይም አንድ ትራንዛክሽን አለኝ ይሄ ትራንዛክሽን ከታች እንደምታዩት ፐርፎርም የተደረገው 4:04 ነው አሁን 4:05 ነው ማለት ነው ክሊክ አርጌ ሂስትሪውን አሳጋችኋለሁ ይሄ 4:00 እንደምታዩት 4:04 PM ነው የተላከው አሁን እኔ ሰዓት ላይ 4:05 ነው የሚለው ማለት ነው ስለዚህ ክፍያቸው በጣም ፈጣን ነው የሰራችሁትን በሚኒመም withdrawal point ወይም በሚኒመም point withdraw ማድረግ ቻላችሁ ማለት ነው በጣም የተመቸኝ ቦት ነው ከዚህ በፊት ደግሞ እንዴት ላይትኮይን እንዴት እንደምትሰሩ ቪዲዮ ሰርቻለሁ ገብታችሁ ቼክ ማድረግ እንዳደረሱ በእርግጠኝነት ወዱታላችሁ የምታዩት ላይት ኮይን የሰራሁት ከዛ ቴሌግራም ቦት ላይ ነው
እናንተም በርግጠኝነት እንደምትወዱት ተስፋ አደርጋለሁ። ገብታችሁ ቼክ አድርጉት። እያንዳንዱ ሊንክ ከታች ዲስክሪፕሽን ስር አስቀምጥላችኋለሁ። ከወደዳችሁት ቪዲዮ ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። አብዛኛው ጥያቄ ወንድነው እንዴት ነው ወደ ገንዘብ የምናወጣው ነው የሚለው። እንዴት ወደ ገንዘብ ማውጣት እንዳለባችሁ ቪዲዮ ሰራላችኋለሁ። መጀመሪያ ግን ወደ ዋሊታችሁ እነዚህን ክሪፕቶ ከረንሲ መላክ አለባችሁ፣ መሰብሰብ አለባችሁ። ከሰበሰባችሁ በኋላ ነው ማውጣት የምትችሉት ከኮይን ቤዝ ዋሊታችሁ። ከኮይን ቤዝ ዋሊት ለማውጣትም ሚኒመም ዊዝድሮ ስለሚጠይቅ መጀመሪያ መሰብሰብ አለባችሁ ማለት ነው። ስለዚህ ከሰበሰባችሁ በኋላ አብረን ዊዝድሮ እናደርገዋለን። ፕራይሱም እየጨመረ ስለሚመጣ በጣም አሪፍ አሴት ነው። ስለዚህ ሰብስቡ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።